تزغايتن اني الناسو بቻ ነው ተዘጋጀኑ ተዘጋይተን አውርተናቸው እሺ ምናም ብለን ማታ ልክ ከመን ምናም ከጨረስን በኋላ ከጣም በኋላ ያው በቃ የምንፈልገው ነገር ለማድረግ እኔ الناسو ብቻ ነው ሬዲ ያደረኩ በቃ ያው ሌላ ሰው እንዳያቅ ምናም ብየዋለሁ እሱ እምናቀው እኔና ያው ስሙን አልጠራው ያ ጓደኛዬ ብቻ ዛሬ በእንደዚህ እንደዚህ ሰዓት እንደዚህ እንደዚህ ሄዳችሁ አውርታችሁ ጨርሳችሁ ማታ እንዲ ልታደርግ ተዘጋይተሃል አለኝ ናውጣ አለኝ አሁን ተነገጥኩ ገባ እኔና ያ ጓደኛዬ ብቻ ነው ምናቀው ማንንም ሊነግረው አይችልም በጣም ነው ተነገጥኩት መንቀጥቀጥ ጀመርኩ ምን አይነት ልጅ ነው ይሄ ና አለና ቀጥታ መጣ ወደኔ ብሎ ሆዴ ነካኝ ወደቅኩ አንተን ነው ምልህ አለና ማለት ነው ና ዋው that's beautiful and powerful ወደቅኩ የኔ ያው እንግዲህ ሁሉ ሰው አጋንንት አለበት ብዬ ነው ማምነው ያንዳንዱ ጮህ ይወጣል የኔ ጀንትሊ ነው የወጣው እንግዲህኛ ነው የዛንቀ በጣም ወደቅ ከዛ በኋላ ጸልይልኝ እኔ ከዛ በኋላ አላቀ ጸልይልኝ ምናምን ረጅም ሰዓት ይጸልይልኝ ነበር አሉኝ በጣም ጸልይልኝ እና ረጅም ሰዓት ሳለቅስ ነበር ወድቄ አለቅሳለሁ ፕሮግራሙን ትብሉ አልቆኔ ተኝቻለሁ ታች ከዛ ጌታ እኮ ሲነካ በቃ እንደዛ ነው ሪል መነካት እንደዛ ነው ባይ ታምነኝ መሄድ አስጠላኝ ከዛ መውጣት ወንድሜን አንሄድም አልወጣም ከዚህ አልኩት መጨረሻ ላይ ተነስቼና ከዚህ አልሄድም አልኩት እዛው ቸርች አደረ አልሄድም አልወጣም አልኩት እዚው አደረ ቸርች ውስጥ አደረ ቸርች አደረን አቤት ደውሎ ነው ለብራዘር የተናገረው በቃ ኔ ጋ ነው እናም ብሏቸው እዛ በቃ ቸርች አደረ Wow, that's አልኩ ከዛ ግዲ በኋላ ከጌታ ጋር እንግዲህ የኖርን ነው ከጌታ ጋር በጣም ድንቅ ነገር ነው መዘምት ነገር it's so good በጣም በመዝሙር ማን ኢንፍሉዌንስ አረገ ጀመረያ ሚገርም ነው ምን ወደ ኋላ ትልቅ ሰው ምናምን እንዳትለኝ እንጂ እኔ ወንድሜ ጌታን ካገኘው በኋላ አብረን እናሳልፋለን እኔና ወንድሜ ሶ እሱ በጣም ስትሮንግ ልጅ ነው ጎበዝ ነውና ማታ ማታ ይጸልያል 11:09 ሰዓት ምንድነው ቀድሜ ሰማሁት ትልቅ ሰው እንዳትለይ ነው ያልከው አዎ ምንድነው ትልቅ ሰው አይ እድሜን አይደለም የትልቅ ሰው መዝሙር እንዳትለይ ነው ካረንትሊ ኢንፍሉዌንስ ያረጉኝ ብዙ ሰዎች ስላሉ ማለት ነው የዛን ጊዜ እኔና ወንድሜ አብረን ስንተኛ እሱ ይጸልያል እኔ ዝም ብዬ ነው መታኛው ግን ጸልዩ ልክ ሲጨርስ ወደ 11 ሰዓት ተኩል አካባቢ መዝሙር የነተስፋይ ጋቢሶ አለው የነደረጀ ከበደ በጣም ተዚህ ምለኝ እግዛቸው ወርቁ የና አዲስ ወርቁ እና መዝሙሮች በደንብ አሉትስ እሱን ይከፍትና እንተኛለን ተመልሶ እና ተዋስነነሳ ሜዲቴት ያረግን ነው መንተኛው በቃ ሜዲቴት ያረግና ምናምን ያልን ነው ከድሩ ያው እነ ተስፋይ ጋር ቢሰው እንደ ግዛቸው ወርቁ በጣም ነው የሚገርመው በቃ እነ ብዙ ናቸው እና እነ ግን ትልልቅ ይሄ አሁን ላይ እድሜያቸው ትልልቅ የሆነ ፊገር የሆነ እኛ ያው አያቶቻችን ይሆናል ደጋግመህ የምትዘምረው የማንን ነበር እስቲ እሱ ከነ ቁጥሩ ካልዘመር 50 ፑሽ አፕ አለ አይ ኖ ደስ ይላል አይ ኖ ደስ ይላል ሰላም የዛን ጊዜ የእነ ተስፋይ ጋቢሶ አዎ ልክ ለምሳሌ አምላኬ አምላኬ ወደ አንተ ገሰግሳለሁ የሚለው በእምነት ኑራለሁ የሚለው ጌታ ሱሱ favorite which is in his key balance
إين اللي بلو من الزات هي توات سننسى النزي مزمروش continuously بك جورا تشلاي ياك أجلو مننسى بتام نارد جم جزي تريندي هونو نبري أو كون دميور رسو تانو تريندينا There is something behind. In the Zindihon, Mazmurochunum, in the Zindihon, we had a regacho Yalem Knetad. He was a lanyard. But I'm the Unetalena Alle Quahun Malle Gun Takitona. Finish Takitona. And G. Gunnaber. አሁንም አለ ግን ጥቂት ሆነ የዛን ጊዜ ኮንቲኒውስሊ ብዙዎች አሁን ለምሳሌ አንድ ይሁን ተከታታይ የሚወጡት መዝሙሮችም ዘማሪዎችም አገልግሎም ጭምር ማለት ነው በቃ ሁሉ ነገር በቃ ምለ ይሁን ኮንስታንት ነገር አታይም በቃ ኮንስታንት ኢንፍሉዌንስ በቃ መዝሙሮቹ ኢንፍሉዌንስ ያረጋሉ አሁን የምንም ግዛቸው ወርቁ እና አዲስ ወርቁ ምናምን ስትሰማ ከነ ተስፋይ ጋር ብሶ ሁሉ እና አጉን ስትሰማ ከነ እኩል በቃ አለ የሆነ መሃል ላይ የመጣ የሆነ ጋፕ አለ ያው እንግዲህ በቸርች ሂስትሪ ላይ አው ማውራት ባንችልም ግን በቸርች ሂስትሪ ውስጥ እንደዚህ አይነት ነገሮች ይፈጠራሉ ያው መቼስ እና
ልዩነት አለ ያ ብሪጅ ብሬከርስ እንዳሉ ሁሉ ከዛ ብሪጅ ሜከርስም አሉ at the same time እነዚህ ድልድይ ሰሪዎችና ድልድይ ሰባሪ አይሆኑ አሉ በመሃል ይገቡና ድልድይ ሰባሪዎቹ የነበረውን ፍሰት የሆነ ቦታ ላይ ወደ ሌላ አይነት ነገር እንዲዘም ያረጋጉታል ድልድይ ገምቢዎቹና ሰሪዎቹ ደግሞ የነበረውን ፍሰት በዛው ግሎሪ በዛው ክብር ወይ ጨምሮ ወይ በዛው ለኬት እንዲሄድ ያደርጉታልና ብዙ ጊዜ ለማመን አብዛኛው አይወድም ልዩነት የለም የዛን ዘመን የራሱ መልክ አለው የዚህን ዘመን የራሱ መልክ አለው ይላል እና የዘመን መልኮች እንዳሉ ሆኖ ነገር ግን የዘመኑ ልዩነት ግን ክፍተቱ ግን በዚህ ደረጃ ግን ሲሆን አይ ዶንት ኖ ብቻ ይሄንን እንግዲህ እንደ አንድ ሆስት ነው ብዬ ደምድሜ ብናገር somebody'n bayaz daragallahuñna indessu bayaz la lemadreg litewuna indew ebi wende wede rasih limtana and yemejemmerya agelglot tastawsewalle yemejemmerya agelglot tastawsewalle bedemb arrasaw betam bemin aynet ዝግጅት ምን አይነት መዝሙር ዘመርክ የማንን actually እዛ ጌታ ነው ያገኘውበት ፍኖተ ህይወት ይገርማል የዛ 630 የምትባል ኪቦርድ ነበረች ምናልባት ታቃታለህ አንተ እና 630 ነበረች የምትባል ኪቦርድ በጣም ዘመናዊዋ ማለት ነው የዛን ጊዜ ያው ነበረች by the way የኛ ዘመን በነጠላ አዚ ውስጥ ደብቀናት ነበር እዛ ቸርች የሚገባው በነጠላ ውስጥ ማለት ነጠላ አጣፍተ ጃት አረግና አዚ ውስጥ ገርታ ናካሲዮ ነው የምትባለው አንተ ቁጥር ከመጣ በኋላ ነው የመጣው እውነት ነው እሱ ያው እሱ እኮ እውነት ነው ካሲዮ አኔ ከዛ በኋላ እንደመጣው እርግጥ ነው አዎ እና ካሲዮን እንትባለች እና ተዛ እዚህ ውስጥ ተደረጋለች ጃርጋ ተተደረጋ ተገባለች ተቀመጣለች እጂን እንታከለው እንትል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 
ሳይሆን መንፈሱ ላይ ስለነበር በግድን መታቆመው መዝሙር 2 hours አንዳንድ ጊዜ 3 hours ወይም 3 ሰዓት ምናምን ሊዘመር ይችላል በቃ ተብሎ ተጨብጭቦ ምናምን ሰው ሊያስቆም ሲያጨበጭብ ለሪትም ያጨበጨበ መስሎ ተከትላል እነተም እና በጣም በእንደዛ አይነት ሁኔታ ነው አሁን እንዳሁኑ ሰዓት ላይ በቃ በስታይል የሆነ ነገር ብለ ከዛ በኋላ የሆነ ሰዓት ላይ አታቆመው እና ያ በዛ ውስጥ የመንፈስ ቅዱስ ሙላትም ይሞሉ አሉ በዛ መዝሙር ውስጥ ሂሊንግ አለ በዛ መዝሙር ውስጥ ሰዎች ዴሊቨር ይሆናሉ አጋንንቶች ይወጣሉ በቃ የተዘመረ ብቻ እነዚህ ሁሉ ነገሮች ይሆናሉ እውነት ነው እውነት ነው ናስኪ ንገረን እስኪ ሷን በ630 630 ምትታ ዘመነ 630 ዘመነ 630 ያው እድሜን መቅጠር የሚፈልግ ያው እንግዲህ አይ አንተ 630 ዘመን እናምላ አዎ እንግዲህ ማግኘት ይችላል ሚገርም በጣም እሷ ኪቦርድ ነበረች አክቹሊ ዛን ጊዜ መጥቷል 1000 ምናምን 2000 የሚባለው ኪቦርድ ያው ትንሽ ቸርች ላይ ነበረች የነበረን 630 ኪቦርድ ምትባለች ሶ አንፎርቹኔትሊ እኛ ቤት ጄቪሲ የሚባል የዛን ጊዜ በጣም ፌመስ ነው ትንሽ የቲቪ ጄቪሲ ምትባል ተገዛና ድሮ ጀነረስ ነበር ራሱ ኤሌክትሮኒክስ አንድ ላይ ከጄቪሲ ጋር ማይክ ትመጣለች ጃካላት ማይክ ከቲቪው ጋር ማለት ነው በካርቶን ውስጥ ሶኛ ቤት እሱ እንደነበረ ትዝ ይለኛልና እሱን በማይክ ለመዘመር ካለኝ ናፍቆት ማለት ነው እሱን ከቤት ወሰድኩና 630 ላይ ሰክተን በ630 ስፒከር ማለት ነው በዛ ስፒከር ነው በቃኛ በጣም ለኛ ምን ማለት እንደሆነ አጣቀም እ የዛን ጊዜ በቃ 630 ስፒከሩ ላይ ሰካን በ630 ስፒከር የዛን ጊዜ
በጣም በእውነቱ በጣም ነጭ አበጫውልን የቤተ ክርስቲያን መሪዎች ምን ብለው በቃ ፓሽናችንን አይተው በቃ በጣም ደስ ያላቸው እኔና ወንድሜ ትንሽ ኪቦርድ ይሞክር ነበር እሱ ነበር ያዘው እኔ ለመጀመሪያ ጊዜ ታመኜ ለመጀመሪያ ጊዜ ዘመርኩ ማለት ነው የማን መዝሙር ዘመርክ የቱ የተስፋ ይጫላ ነው ካል እንትን ካላልኩኝ አዎ የተስፋ ይጫላ በአጥያቴ በዛት የሚለው ማለት ነው እስቲ በለው እና የሚገርምህ ማለት ነው አሁን ተስፋ ይጫላን ቀድሜ ተራሃቸው ነቤቲ ነሶፊ በጣም አሁን ያነሳቸው ነተስፋ ይጋቢሶ እና አዲስ ወርቁ ሚገርም አይነት አሻራ አላቸው በቤተክርስቲያን ውስጥና በዚሁ አጋጣሚ አፌ ፈታህበትንም ዝማሬ እንደው ላቀበሉህ ጫት ላይም ላስለቀሱህ ተባረኩ በትላቸው ኦፊሻሊ ምን ይመስልሃል ጌታ ይባርከኝ ይሄን እድል ስለሰጠው በጣም እግዚአብሔር ይመስገን እኔ በአካል ሁሉም አግኝቻቸዋለሁና ለሁሉም ብያለሁ በአካል ግን እዚህ መሆነ በዚህ ሚዲያ ላይ ለሚሰሙት ሁሉ ሰው እግዚአብሔር እናንተን ለእግዚአብሔር መንግስት ውስጥ በረከት እንድትሆኑ ደሞ ለኛም ህይወት እንደዚህ መለወጥ እና ለብዙዎችም መታነጽ ምክንያት ስለአደረጋችሁ እግዚአብሔርን በጣም ነው ማመሰግነው ስለእናንተ ሁሉ ጊዜ grateful ነኝ እኔ ሁሉ ጊዜ ያው ለሁላችሁም ተናግሬያለሁ ያንዳንዶቹን ጽፌያለሁ Facebook ላይ እና ማረሳው በህይወቴ ውስጥ ትልቁን አንዱ እኔ እንዳውም ትልቁን ኢምፓክት ያመጣው መዝሙር ነው እኔ በህይወቴ ውስጥ በጣም ትልልቅ ዲሲዥኖቼ በትንቢት አይደለም by the way ትልልቅ ውሳኔዎቼ የህይወቴ ውሳኔዎች በመዝሙር ነው እና የመዝሙር ኢምፓክት አይ ዶንት ኖ አሁን ብዙ ሰው እንደሚያስበው አይደለም እና የህይወቴ ትልልቅ ውሳኔዎች ነው ማለት ትልልቅ ውሳኔዎች እኔ በመዝሙር ነው ያደረኩት እና እግዚአብሔርን አመሰግናለሁ በፊትም ስላሉት ስላ ከኛ ቀድሞ አሁንም አብረንም ስለምናገለግላቸው አሁንም ደግሞ የእግዚአብሔር መንግስት ላይ በተለያየ ጸጋ አሁንም በዝማሬ ለሚያገለግሉትንም ሁሉ ማለት ነው እና እግዚአብሔር ይባርካቸው አሁንም ይብዙ ዝማሬ thank you እግዚአብሔር ይመስገን ወደ ተስፍሽን ሄድ እንግዲህ በኃጢአቴ ሙታን በነበርኩኝ ጊዜ ሳላይ አየህ ሳላውቅህ ከክርስቶስ ጋር ሕይወትን ሰጠኸኝ እኔ ምን ላለው ላመስግን ጌታ እጄን ልዘርጋ እንጂ አንተ ፍቅር አምላክ ምሕረት የማያልቅ ፍቅርህ ማያረጅ ካስፈሪው ነበልባል ወድሃለሁ ጌታ ከገሃነም ዳንኩኝ ወድሃለሁ ኢየሱስ እኔም እንደ ጻድቃን ወድሃለሁ ጌታ ጻድቃል ተባልኩኝ ወድሃለሁ
سو زور بلوايا بيهون ما نورو مرت بسوجي ان قال تصدق لهون ان قال لي لا سو لراسي ما بجي اينو داي اتساي هو جورو فردا صدق اري گرمال سوچ اري گرمال سوچ انين ما داني كاس فريونه بالبال وديه الله كيتا كجهن Any man days I'd gone with guitar said ያስደንቅ ነገር ነው ኤቢኤ እንግዲህ ይሄንን የመሰለ መልካም ጊዜ እየሰጠህ ነው እግዚአብሔር አምላክ ይባርክህ ኢየሱስን ስናነሳው ስናሞካሸው ስናሞጋግሰው ስናደናንቀው እጅግ በጣም በቃ የሆነ ያለበት ቦታ ላይ ስለምንሆን ከዛ ቦታ ደግሞ ውረድ ውረድ አይልህም ከኢየሱስ ከፍታ ከኢየሱስ ልውና ውስጥ እና እንደው በህይወት ዘመን ኢቪን የሚገልጸው ቅድም ዲሲዥን ሰሰራ ትልልቅ ውሳኔዎችን ሰውን ሶስን ሽፍቶቼ ከመዝሙር ጋር የተያያዙ ናቸው ማለት ያው በትንቢት አይደለም ብትልም መዝሙር ትንቢታዊ ነው ፕሮፌቲክ ነው ምክንያቱም ከእግዚአብሔር ዓለም ጋራ የሚያዋህድ ነገር ስለሆነ ማለት ነው እና የህይወት ዘመኔ መዝሙር ብለህ የምትለው በቃ እኔን የሚገልጠኝ no matter what በየትኛው አይነት ሁኔታ ውስጥ ስገባም ስወጣም ሳልፍም ብለህ የምትለው መዝሙር አለ በህይወት ዘመን ውስጥ ሁሉ የማትረሳው ሁልጊዜ ለማለፍህ እና ውስጥህ እኔነቴን ይገልጠዋል በቃ እኔ የተያዝኩበት የተሰራሁበት የምትለው አይነት ነገር ማቺ ሲኖርሃል ያው በጣም አለ በጣም ምናልባት የሆነ ፓርቱን እንዳልሳሳት ቁጥሩ 50% ባለልኝ ቁጥር ልክ ስትሳሳት አልሰተም እንደሚቆጥሩ አሉ ነው እንደምታዩ እንዲቆጣሪዎች ምን አለበት እንደ ስለራሳቸው መውቀና ብሰጡ ዩኒቨርሲቲ ተማሪ ያለው ያው ጌታን ካገኘው በኋላ መቼ እንደሆነ ባላቅም ግን ፉል ታይም እንደምሆን እና ለጌታ ያ ፉል ታይም ሁሉም ሰው ይሰጣል ግን ምን ለአገልግሎት እንደዚህ ፉሊ ራሴን እንደምሰጥ ሁሉ ያስባለው መቼ እንደሆነ ነው እንጂ ማላቅ የነበረው ግን በቃ ለጌታ እድሜን እንደምሰጥ እና really ሙሉ ጊዜ አገልጋይ እንደምሆን እርግጠኛ የሆንኩት አንድ ቀን በጆዬ መዝሙር ነው ዮሐንን ነግሬዋለሁ እሱም ያውቃል እና ጆን ዘጻት ላንተ መኖር ያሰብከውን መኖር ኑሮህን መኖርን መርጫለሁ ሚለው ፈቃድህ በምድር በኔ እንዲሆን ይሄው ራሴ አምጥቻለሁ ላንተ እንዲሆን ሰጥቻለሁ ለክብሬ መገለጫካ የወደድከ
ላይብራሪስት ነው ያለቀስኩና ድንገት አንድ ሰው ፍለፊቴ ነበር ትልቅ ሰው እና ለከ ውስጥ እየዘመርኩት ነበርና እየዘመርኩ ሳላቀውም ባይመጣ ማለት ነው እና ሃንድ አውት እና ያለቀስኩ ነበርና ምን ሆነ ልጅ ምናምን አለኝ አይ ምንም አልሆንኩም ነው ሳላስበው ነው አክቹሊ እና ከዛ በቃ መንፈስ ቅዱስ እዛን ቀን ፈልጎኝ ነበር so asbiye wataw university ye library chin jerba bak gitamun fellege biyo wasinye zankan bak tasfa qorotku malen no nege hullu full time ndemon bak and hena and the zenith major decision och chen yahon bemezmur nach አይ በጣም by the way powerful መዝሙር ነው ለነግር ከምችለው በላይ አንዱን ቁጥሩን ይቀነስከውን ቁጥር ጨምርልን እሺ በጣም ሞዶ መዝሙር ነው ጆዬ በዚህ አጋጣሚ በጣም ተባረክልህ የትውልድ በረከት ነህ ልንልህን ወዳለን ያው ደግሞ የሚከተለው ጊዜ ላይ እዚሁ ስለምናገኝ ብዙ አላሞ ካሽም ስትመጣ ይሻላል ብዬ ነው ደስሚል እንስጦታ በጄ ያለኝ ንጌታ ይሄው ራሴ መስዋዕት ከሁሉ በላይ የምሰጥ ኑሮህን ጨርሰ በኔ ኑር ካሰብከው የሚቀር ኃይኑ ኑሮህን ጨርሰ በኔ ኑር ካሰብከው የሚቀር ኃይኑ ባንተ መኖር ያሰብከውን መኖር ኑሮህን መኖርን መርጫለው በኖርላንተ በሞትም ላንተ ከፈቃድህ ስር ይሁን መቃብሬ ከዚህ ሌላ ህይወት አይታየኝም ከፈቃድህ ስር ከዚህ ሌላ ኑሮ አይታየኝም ሃሌሉያ ሃሌሉያ what a wonderful time we had በጣም ለምለም ኤቢኤ በህይወት ልታመሰግናቸው የሚገቡ ሰዎችን እድል ሳልሰጥህ እና የኢንፍሉዌንስ በህይወት ኢንፍሉዌንስ ያደረጉህን እና በህይወት ውስጥ ደግሞ መልካም ግብአት ያላቸው ማለት ለመለኮታዊ የህይወት ስርዓታችን ወደፊት መገስገስ ምክንያት የሆኑ እና ሳንካም የሆኑም ጭምር አሉ እና ሳንካዎቹ እንደ ሳንካነታቸው ይቀመጡ ግን ምክንያት የሆኑት ግብአቶቹን ግን እንደው አፕሪሺየት ማድረግ መልካም ነገር ነው ሳንካዎቹም ለነገሩኮ ገፊዎቻችን
አድራሾ ቻችን ስፒድ ቀያሪዎ ቻችንና አፍጣኞ ቻችን ናቸው እነሱ ባይኖሩ ይሁዳ ባይኖር የኢየሱስ ወደ ፍጻሜ መምጣት ያለሱ አይሆንም ታቃለ ያለሁ ያለ ይሁዳ አይሆንም እና ለዮሴፍ ወደ ግብጽ መግባት ያለ ወንድሞቹ አይሆንም ትራንስፖርት ኬት ይመጣል በምን ይሄዳል ራሱ አይሆንም እና ለጳውሎስ የተነገረለት ዴስቲኒ ጋር ለመድረስ ሰርቤት የከተቱት ሰዎች የከሰሱት ሰዎች እነዛ ወንድሞች በወንበዴዎች ፍራት በወንድሞች ፍራት ይላል አይደል እና ወንድምና ወንበዴ እኩል የሚሆነበት አይነት ነገር ነው እንግዲህ የሚያስቀምጠውና እና እነዛ ሰዎች ሮማ ድረሰውታል እና ለዴስቲኒያችን ሳንካዎቹም ምክንያቶቹም አስተዋጽኦ አላቸው ግን ለአፕሪሺየሽን ግን እነዛኛዎች ባይሆኑ ይሁዳ ይመስገን እስቲ እኔ ሁሌ እንደምለው እኔ አቤኔዘር የብጣም መቼስ የበላያችን ጌታ ነው ጌታ ነው የኔ የህይወቴን ባለቤት in the top list ያለው እሱ ብቻ ነው exceptional የጌታ ነገር ጌታና በቃ ደግሞ ከኔ ጋር እንዲኖር አብሮኝ እንዲዘልቅ የሚያደርገው መንፈስ ቅዱስ እነሱ exceptional ናቸው በእኔም ሰው ነው ያንከም እሱን ግን ያው መቼስ እሱን ሳልናገር ስለማላፍ ማለት ነው ግን እኔ እላለሁ በቃ ሰው እኔ የብዙ ሰዎች ድምር ነኝ እኔ በጣም ብዙ ሰዎች ቤተሰቤ ካሳደጉኝ ከቤተሰቤ ጀምሮ ጌታን አወቁ አላወቁ ማለት ነው እነሱ አለ ግን እንደ አንድ መንፈሳዊ ሰው ግን በጣም ወደ ጌታን እንዳቀ ይረዳኝ በጣም ወንድሜ ብርሃኑ ይባላል በህይወት ዘመኔ ከትልቅ ስጦታ ጌታን እንዳውቅ ያስቻለኝ ወንድሜ ነውና እሱን በጣም በጣም ነው ሁሌ ያመሰግነዋለሁ አክቹሊ በጣም ሷለ በህይወቴ ውስጥ ብዙ ዛ ፍኖት ህይወት ያለው እነ ፓስተር ጆን ይባሉ አሁን ኖርዌይ ነው አይ ቲንክ ሚኖራው እነ ኤርሚያስ ይባሉ እነ ፓስተር ኤርሚያስ ብዙ አሉ በጣም እነ ቴቴ ይባሉ አሉ በጣም ጸሎት ያስተማሩኝ በጣም መቀኛ እንዳው መዝሙር የለም ነበር ፍኖት ህይወት በጣም ረጅም ሰዓት ጸሎት ነው ብዙ ጾም ጸሎቶች ብዙ ጸሎቶች እና ያው እንደ ወጣት ብዙ ቢመረኝምና ቢደክመኝም ግን በቃ በደንብ በቃ የጸሎትን ጥቅም ያውቁት እዛ ነው ነኝ እነሱ ከዛም አልፎ የፌሎሺፕ ላይ ባሳለፍኳቸው ጊዜዎች የነበሩኝ ቤስት ፍሬንዶች በየሌቭሉ አሉ ባይዘው ብዙ ሰዎች ቤስት ፍሬንዶቹ እና ኤንዲ የሚባሉና አቤ እና አንቀጽ በጣም አሉ በቃ እነዛ የኔ ወዳጆች እነሱ በጣም ኢንፍሉዌንስ ላይፋቸው አድርጎኛል ከወጣሁም በኋላ ፉል ታይም ሆኜም እነ ፓስተር ሞ ቸርች እያለው በጣም በቃ እነ ጓደኞች አሉ እያልን እያልን ደግሞ ስቴፕ በስቴፕ ስንመጣ አሁን በጣም ከረንትሊ በጣም ወዳጆች ያሉ እነ ዘሌ እነ ዘላለም ከረንትሊ ደግሞ በጣም ወዳጄ ነቢ ጥሌ እነዚህ ሰዎች ለእኔ በጣም ቫሉብል ሰዎች ናቸው እና እግዚአብሔርን ስለ እነሱ አመሰግናለሁ እንግዲህ እነዚህ ሰዎች ሁሉ ድምር ነኝ ማለት ነው ይቀጥላል እንግዲህ ወደፊት ልጅ ወለደች ልጅ መጣ ሁለት ልጅ አለኝ እኮ እግዚአብሔር ዋው ሁለት አንዶን ዳን ሰይታለኝ ካገባው ታቃለ በጣም ረጅም አመት 8 አመቴ ነው ንቀል አይደለም ትላል ድንቅ ነገር ነው እንኳን አደረሳችሁ በላቸው እስቲ ወዳቸዋለሁ በጣም ያው በጣም ምትስቅ ነው ይመስለኝ ባለቤቴ ያስቃታል እንደዚህ አይነት ነገር በጣም ነው ወድሽ በጣም እና ልጆቼ በጣም ወዳችኋለሁ እንኳን አደረሳችሁ ለአዲስ አመት በጣም ቢስቁ ነው ይመስለኝ አይ ኖ አይ በደንብ ቢስቃሉ ግን ደስ የሚላቸዋል አሁነት አፕሪሺየሽን ኢዝ ሞር ፓወርፉል ዛን ኮሬክሽን የሚባል ፕሪንሲፕል እኔ አምናለሁ እነት ነው ሁ
كل جزي ليدرشيب ملايس استمر لكي يكري كريستن برينسيبلوتش ولا استمر على اللي هنا يسوس وده سبب توما بيات كريستيانا سيمتا يمي جمرو بابريشيشن نو يعني بتناك علو نزين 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 ابريشيشن نو كذا بحالا نو كوركشن نهيني الناس تكاكل كذا بحالا دجمو consequences مي بالون نجر if you are not following this instruction he dagmo yihonal he kal kala derekko he no sidbahallo endezi yihonal keza bohala endegena mecheresha lay dagmo gol yasayachual dillenessaw ilal reward dagmo allo na le yandandu neger ba appreciation jemro ba reward no miyalqo ye christ na be judgment bemohunu fenta na yanen neger behiwotachin ust bemnimaraw mahabaresebim bemnimarabetin bota በማህበራዊ መስተጋብራችን በመንፈሳዊ ውህደታችን ውስጥ እነዚህን መርሆች መከተል እጅግ ወሳኝነት ስላላቸው ነው ያንን ያነሳውት አንድ እንግዳ ዛሬ አውቀጥረናል እና ይከተርነው እንግዳ ላንተ ወዳጄ ነው ለኔ ደግሞ ወዳጄ ነው እና በጣም ነው ምንወደው አክቹሊ የማይወደው ኢየሱስን የማይወድ አይወደው እና እ እነት ነው አረ ድጆሉስ እንዲየና የማይወድን ኢየሱስን የማይወድ ነው ኢየሱስን የሚወድ ከፍቅር ውጪ ሌላ ነገር ሊኖረው አይችልም አንዳንድ ሰዎች for some reason እንትናን በጣም ነው የምጣለው ይላሉ they are just calling themselves christian በጌታነን ብለው ግን ኢየሱስ እኔ በህይወታ ውስጥ አለ ብለው የፍቅር ልኩ ኢየሱስ በውስጥ ያለ ብለው እንትናን አንዱ አዩ አሉ ዶም ነው ቀልቤ ይላሉ ስቲል ቀልብ ላይ ናቸው ያሉት እና የሆነ ያ ሮንግ ነው በህይወታችን ሊታረም ከሚገቡ ነገሮች እኔ ግልጽ ነኝ ብለው እኔ ግልጽ ነው የምናገረው ሰውድም ስጣላም ይላሉ ከየት መጣ ይሄ ያዲሱ ሰው ስብእና ነው እስክትል ደረጃ ድረስ እንደዛ ይደርሳልና ወዳጄ ነው ብለ መጀመሪያ ላይ ቀደም ስለተናገርክ ራስ በትጋብዘው እና ጆይን ቢያደርገን እነሱም እንግዲህ ኦዲየንሶቻችን ማብረው ቢያዩ እንግዲህ በመላው ዓለምም ያሉ ወገኖች ዛሬ ጋባዥ ልቀይርላችሁ ነው